በጎንደር አካባቢ የተፈጠረው ችግር አማራ ክልልን የመበጥበጥ ዓላማ ያለው በመሆኑ ህዝቡን በማወያየት ሊፈታ ይገባል ሲል የቅማንት ተወላጅ አርቲስት ቴድሮስ ካሳሁን ለአስራት ገለጸም። አርቲስት ቴድሮስ የአማራና የቅማንትን ህዝብ አንድነት ለማጠናከር እየሰራ እንደቆየና ወደፊትም እንደሚሰራ ገልጾ በጎንደር እየተከሰተ ያለውን ጉዳይ አመራሩ በትኩረት ሊፈታው ይገባል ብሏል። አማራ ክልልን በተለይም ጎንደርን በመበጥበጥ ታስቦ ነው እየተሰራ ያለው። ትልቁ ታርጌት ግን ወርዶ ማወያየት አልተቻለም። አሁን እስካሁን ጎንደር ላይ ችግር ተፈጠረ ይባላል፣ ጎንደር ላይ ችግር ተፈጠረ ይባላል። የሚገርመው በአመራር ደረጃ የሚፈጠሩትን ችግሮች ወደ ህዝብ ለማድረግ ነው በተለይ አብዛኛው ሰው እየሰራ የሚገኘው። ጥፋተኛ ብየትም ሊኖር ይችላል፣ ነገር ግን ወደ ህዝብ የማዞር ስራ ነው እየተሰራ ያለው። ምንም ይፈጠር ምንም የህዝብ ሞት ግን መቆም አለበት ነው። ሁለቱ ምንም ማያውቀው ማህበረሰብ መጎዳዳት ነው ሞት የለበት። ሰዎች እንዲነሱ ወደ ህዝብ እንዲዞሩ ወደ ብሔር እንዲዞሩ የሚሰሩ አካላት አሉ። ሁለቱ ህዝብ ነው አሁንም እየተጎዳ ያለው ምንም የማያውቀው ህዝብ። ስለዚህ መጀመሪያ ወርዶ ማየት ቢችል አገር እኮ አይደለም በሚሊዮን በሚቆጠር ህዝብ በሶስት እና በአራት ሰው ሊበጠበጥ ይችላል። ግን ይህን ትርጉም ሰጥቶ ወርዶ እንደ አማራ ክልል ለምንድን ነው ማሰብ ያልተቻለ? በጣም ቀላል ጥያቄ። ወደ ህዝብ እያዞረ ጊዜ ለመስጀት እና የብጥብጥ ቀጠና ለማድረግ ነው እየተሰራ ያለው እንጂ እንዳልኩ በትግል ደረጃ እንደ ክልል ቢታሰብ ምንም ይሄ ቀላል ነገር ነው። በትበትን የሚሰጣ ነገር ነው እኔ አመለካከት። ባለ ጉዳዩን ይዞ ነው እኮ ውይይት ማድረግ ያለብህ እንጂ ብቻ አንተ ዋይታ ብቻህን ወስነህ እንዴት ነው የሚሆነው? ገባ? ስለዚህ ወርዶ ህዝብ ላይ የእውነት ህዝቡ ላይ ወርዶ ህዝቡ የሚወስነውን የህዝብን ውሳኔ ማክበር የተሻለ ነው የሚመስለው እኔ እንደ መፍትሄ። አርቲስቱ ህዝቡን እርስ በርሱ የተጣላ ለማስመሰል በተለያየ መንገድ የሚሰሩና ግጭት ለመቀስቀስ የሚፈልጉ በተለይም በማህበራዊ ሚዲያ የተዛባ መረጃን የሚለቁ አካላት መታረም አለባቸው ሲል መክሯል። ሁልጊዜ የሚወራው ቅማንትና አማራ ተጣላ እንዲህ እንዲህ አይነት ነገር እኔ አልቀበለውም፣ አልደግፈውም። ለምን ተጣልተ ይቻላል። አሁን እኔ ማስተላለፍ የምፈልገው ህዝባችን የማይሆን ፕሮፓጋንዳ እየዘራን እና እየጻፍን በተለይ ማህበራዊ ሚዲያ የሚጠቀም አካል ከእንደዚህ አይነት ነገሮች ትክክለኛነት ያልተረጋገጠን መረጃን ወደ ህዝብ ከማውረድ በጣም መቆጠብ መቻል አለብን። ምክንያቱም አሁን ከሰው ሰው በአካል ከሚያወራው ይልቅ ማህበራዊ ሚዲያ ላይ የሚሰራቸው ነገሮች ናቸው ተቀባይነት እያገኙ ያሉት እና አንደኛ ይህን ነገር ከማድረግ ቢቆጠብ፣ ሁለተኛ ያን ነገር የሚያየው ሰው መረጃዎች ምን ያህል እውነታዎች ናቸው የሚለውን ሳናጣራ ወደ ማይሆን ነገር መግባቱ እናቆም። ይህ ነበር እኔ በቅርብ ጊዜ ጎንደር ነበርኩኝ፣ ባህር ዳር ነበርኩኝ። እንዴት አይነት ኢንፎርሜሽኖች የሉ። አሁን ግን ደግሞ ሰሞኑ እንደዚህ በሚሰራው እንትን ወደ አልሆነ አቅጣጫ እየተገፋፋ ወደ ህዝብ በደንብ እየተሰራ እየገባ ነው ወደ ህዝብ እና ይህ ሁለቱም ተጣልተ የሚባለ ፕሮፓጋንዳ ማቆም መቻል አለበት። ሁለቱም አልተጣላም እና ይሄን ነገር ይዘን እያንዳንዳችን ሰላምን ከሰበክን ሰላም ይመጣል። አርቲስት ቴድሮስ ውይይቶች ሲካሄዱ በውይይቱ የሚሳተፉ አካላት በህዝቡ የሚታወቁና የተመሰገኑ ቢሆኑ ሲል አስተያየቱን ሰጥቷል።